ለቅዱስነታቸው አቀባበል ታላቁና አንጋፋው ደብር ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪውና ሊቃውንቱ የሰንበት ትምህርት ቤት ወጣቶች በአጠቃላይ በዚህ የተገኛችሁ በሙሉ ከሁሉ አስቀድሞ ለልዑል እግዚአብሔር ቅዱስ ፈቃድ ሆኖ ከቅዱስነታቸው ጋር በሐዋርያዊ ጉዟቸው ሁሉ መሪ ሆኖ በረድኤት ጠብቆ ሐዋርያዊ ጉዟቸው ስኬታማ ሆኖ በመመለሳቸው ደስ ብሎናል። ደስ ይበላችሁ። ብፁዕ ቅዱስ አባታችን በሐዋርያዊ ጉዞ እንደተከታተልነው እንደተረዳነው ሙሉ በሙሉ እጅግ በሚያኮራ ስኬታማ በሆነ መልኩ ተጠናቆ ዛሬ ወደ ቅድስት ሀገሩና መንበሩ በሰላም ስለመጡ አብረው ከሄዱት ልጆች ጋራ ደስ ብሎናል። በመንበረ ፓትርያርክና በአህጉረ ስብከቱ ስም በሰራተኞችም ስም እንኳን ደህና መጡ በማለት ታላቅ ትህትና ደስታዬን አቀርባለሁ። ተንሥአ አንሥአ ኩሎ ሙታን፣ ሞትን በሞቱ ድል አድርጎ ተነስቶ ሙታንን ሁሉ ባስነሳበት ትንሣኤውን በምናበስርበት ምድር በደመ ክርስቶስ ታጥባ በደስታ እግዚአብሔርን በምታመሰግንበት ወቅት ብፁዕ ቅዱስ አባታችን ወደ ደቡብ አፍሪካ ሄደው በዚያ ያሉ ልጆችዎትን በመባረክ ትንሣኤ ልቡና አግኝተው በሃይማኖት በምግባር ታንጸው በተለያየ ምክንያት ወደ ደቡብ አፍሪካ የሄዱ ልጆችዎት በትምህርት በማጽናናት ቡራኬ ለመስጠት በብፁዕ አባታችን አቡነ ሕርያቆስ አባዥነት ተገኝተው በተደረገው ነገር ሁሉ ታላቅ ደስታ ተሰምቶናል። ደስ ብሎናል። አሁንም በድጋሚ እንኳን ደህና መጡ ብሎም ብፁዕ ቅዱስ አባታችን በቅርብ ከዚህ እንከታተል ስለነበረ ግንቦት 2 ቀን 2016 ዓመተ ምህረት ከኢትዮጵያ ተነስተው ደቡብ አፍሪካ ኦሊቨር ታምቦ በሚባል መንገድ ላይ እንደደረሱ የከምባታና ሀዲያ ስልጤ ደቡብና ምዕራብ አፍሪካ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ከሊቃውንቱ ጋራ ከምእመናን ጋር እንዲሁም የደቡብ አፍሪካ የኢትዮጵያ አምባሳደር ዶክተር ሙክታር ከድር ባለሙሉ ስልጣን ናቸው። በዚያ ባደረጉለት ልዩ አቀባበል ተከታትለናል። ደስ ብሎናልና ሁላችሁም አመስግኑልን። ብፁዕነታቸው ብፁዕ አቡነ ሕርያቆስ አንዱና መደበኛ ስራቸው መሆኑ ሲታወቅ አብረው ደግሞ ክቡር አምባሳደር ዶክተር ሙክታር ከድር ቤተክርስቲያኒቷን በሚመጥን የቅዱስነታቸውን ክብር በሚያሳይ መልኩ ባደረጉት ልዩ አቀባበል ከአየር መንገድ ማረፊያው ጀምሮ በቅድስት ቤተክርስቲያን ስም እናመሰግናለን። እግዚአብሔር ያክብርልን በሉልን። ብፁዕነታቸውን ብፁዕ አቡነ ሕርያቆስንና በደቡብ አፍሪካ የሚኖሩ ሊቃውንቱን ምእመናኑን የሰንበት ትምህርት ቤት መንፈሳውያን ወጣቶችን በመንፈሳዊ ቅናት ባደረጉት ነገር ሁሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም አሁንም በድጋሚ ልባዊ ምስጋና አቀርባለሁ። ብፁዕ ቅዱስ አባታችን ከዚህ እየተከታተልን በነበረው የጆሐንስበርግ ጽርሐ ጽዮን መድኃኔዓለም ካቴድራል 25ኛ ዓመቱን ያከብር ስለነበረ በዚያ ተገኝተው በሰጡት አባታዊ ትምህርት መመሪያ ቃለ ምዕዳን ሁሉም የተደሰተበት ስለነበረ እኛም ደስ ብሎናል። ከዚህም ጋር የስድስት አብያተ ክርስቲያናትን ቡራኬና ቃለ ምዕዳን በመዘዋወር መስጠቶትን በደቡብ አፍሪካ በአጠቃላይ 37 አብያተ ክርስቲያናት ሲኖሩ ሌሎች ደግሞ እንደዚሁ ጉባኤያት እየተባሉ የሚጠሩም አሉ፣ ወደፊት አብያተ ክርስቲያናት የሚሆኑ። እነዚህ ሁሉ ባደረጉት የቅዱስነትን ባሳዩት ፍቅርና
ልዩ ተሰጥኦ ምስጋናችን ከፍ ያለ ነው። ከዚህ ጋራ ራስተንበርግ መካነ ስላሴ ቅድስት አርሴማን ካቴድራል ብለው በመሰየሙ ደርባን ሆነተ ሰማይ ቅድስት ማርያም ቤተክርስቲያን የመሰረት ድንጋይ መጣለውቱን ሌሎችን እየተዘዋወሩ ፕሮቶኮል ሀመረኞ ኪዳነ ምሕረት ደርባን ደብረ መስራት ቅዱስ ገብርኤል ኮሎፈንቴን ቅዱስ ያሬድ ስንተሳስ ቸኮነ ይቅርታ ገዳምን ኬፕታውን መድኃኔዓለም ቤተክርስቲያንን እነዚህንና ያሰሉትን ሁሉ ወደ 6 ታላላቅ ክልሎችን ደከመኝ ሰለቸኝ ሳይሉ አረጋዊነት ሳይበግሮት ከልጆቾት ከብፁዓን ሊቃነ ጳጳሳት ጋር አብረው ተከተለው ከሄዱት ጋራ ያደረጉት መንፈሳዊ ሐዋርያዊ ጉዞ ሁሉ ቅድስት ቤተክርስቲያንን ያኮራና በዚያው በልዩ ልዩ ምክንያት የሄዱ ልጆቾትንም ፍጹም ደስታ የሰጠ ሆኖ በመገኘቱ ቤተክርስቲያን ደስ ብሏታል። ይህንን ሁሉ ሐዋርያዊ ጉዞዎትንም አጠናቀው በሰላም በመምጣትዎትም አሁንም በድጋሜ ልባዊ ምስጋናን አመሰግናለሁ። እግዚአብሔርን አመሰግናለሁ። አመስግኑልን። ተንሥአ ወአንሥአ ኩሎ ሙታን። ቀደም ብዬ በመግቢያ እንደተናገርኩት ሙታን ሩጭ አሉ። ክርስቲያኖች ሁሉ ትንሣኤ ልቡና ኑሮን በሃይማኖት በምግባር ታንጸን ቅድስትና ሐዋርያዊት የሆነችውን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አባቶቻችን ለእኛ እንዳስረከቡን ሁሉ አንድም ነገር ሳይጎድላት ሕጸጽ ሳይኖር ለሚቀጥለው ትውልድ ለማስተላለፍ ባደረጉት መንፈሳዊ ጉዞና በሰጡት መመሪያ ከሀገር ውስጥ እስከ ሀገር ውጭ የቅዱስነቶትን መመሪያ እየተቀበልን አባታዊ ምክሮትና ቃለ ምዕዳኖትን ሙሉ በሙሉ ተቀብለን ለማድረግ በዚሁ አጋጣሚ ሁሉም ዝግጁነቱን አጠናቆ የቅዱስነቶን መመሪያ ተቀብሎ ለቅድስት ቤተ ክርስቲያን አለኝታ መሆኑንም ያየንበት ጊዜ ስለነበረ እግዚአብሔርን እያመሰገን እንኳን ደህና መጡ በሚል በመጨረሻም እንግዲህ የቅዱስነታቸውን በረከት ይድረሰኝ እያልኩኝ ባጭሩ ደቂቃ ባልበለጠ ባጭሩ ለመናገር ሞክራለሁ። ይሄ ጉዞ የቅዱስ ባዊ ጉዞ ተብሎ ነውና ጉዞአችን ሰው ቅዱስ አባታችን ከዚህ ጀምረን ስንጓዝ ቅዱሳን ሐዋርያት ጌታችን ኢየሱስ ክርስቶስን ተከትለው እንደተጓዙት ሐዋርያን አባቶች ቅዱሳን ሐዋርያትን ተከትለው እንደተጓዙት ሌሎችም ሊቃውንት ከስራቸው ያሉ ልጆቻቸውን አስከትለው ተጉዘው የእግዚአብሔር መንግስት ለማስፋት የእግዚአብሔር መንግስት አገልግሎቱን ለማምላት እንደተጓዙት ብፁዕ ቅዱስ አባታችን ከዚህ ወደ ደቡብ አፍሪካ ተጉዘው እንደተባለው ቅድም በብፁዕ ጠቅላይ ስራ አስኪያጅ እንደተነገረው አየር መንገድ ላይ የነበረው አቀባበል ከዚያም በኋላ ደግሞ በመድኃኔዓለም ጆሐንስበርግ መድኃኔዓለም ቤተክርስቲያን የምእመናኑ ከ9ኙም ክልሎች 9 ነው ያላት ደቡብ አፍሪካ ክልል ከ9ኙም ክልሎች የተሰባሰቡ ሊቃውንተ ቤተ ክርስቲያን ምእመናን፣ ካህናት፣ ሌሎችም እንደው ኢትዮጵያውያን ብቻ ሳይሆኑ ደቡብ አፍሪካውያን በተለይ በፒኢ ወይም ፖርት ኤልዛቤት በሚባለው አካባቢ ያሉ የ40ሺና ከዚያም በላይ ደቡብ አፍሪካውያን ወኪል የሆኑ የደቡብ አፍሪካ ተወላጅ ካህናት እነዚህ ቸውን በመቀበል በጣም ትልቅ ደስ የሚያሰኝ አባት ለልጁ የሚሰጠውን በረከት ቅዱስነታቸው ይዘው እንደሄዱ ሁሉ ልጆችም ደግሞ አባታቸው ይዞላቸው የሚመጣውን ነገር ተስፋ በማድረግ ቆመው በፈገግታ በደስታ በዝማሬ ነበረና የተቀበሉት። የውስጥ ደስታ በፊት ይገለጣል እንዲሉ በፊታቸው ላይ
የናው የነበረው ግማሹ የደስታ ለቅሶ ሌላኛው ደግሞ የደስታ ዝማሬ ሌላኛው ደግሞ የደስታ ለልታና ዝማሬ ያቀርብ ነበርና እነዚህ ናቸው እንግዲህ መጀመሪያው ምንሻችን ከዛም በኋላ በተለያዩ ከተሞች ተዘዋውሮ ቅዱስነታቸው አርያዊ ተግባራቸውን ፈጽመዋል ልጆቻቸውን ባርከዋል የመጀመሪያው እንደተባለው ዮሐንስበርግ ነው ሁለተኛው ረስተንበርግ ነው ረስተንበርግ ደግሞ በጣም ታዋቂና የማዕድን ከተማ የምትባል ናት ዮሐንስበርግ የኢኮኖሚ ከተማ ነው ረስተንበርግ ደግሞ የማዕድን ከተማ ትባላለች እንግዲህ በማዕድን ከተማ ላይ የእግዚአብሔር የቸርነቱ ማዕድን ለልጆቻቸው ለብፁዕ የቅዱስነታቸው ልጆች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ደርሷቸዋል ከዛም ወደ ዋና ከተማ ፕሪቶሪያ በመኪና ተጉዘዋል ሁለቱንም በመኪና ነው የተጓዙ ቅዱስነታቸው የሁለት ሰዓት ከምናምን ጉዞ ከዛም አንድ ሰዓት ወደ ፕሪቶሪያ እንግዲህ አጠር ለማድረግ ወደ ደርባን ሌላኛው የኢኮኖሚ ከተማ ወደ ይባለው እንደዚሁ ተጉዘዋል በዛም ኢትዮጵያውያን በእውነት ኢትዮጵያውያን ሌላ ዓለም ላይ ሰራተኛ ተቀጣሪ ሆኖ ነው የሚኖሩት ደቡብ አፍሪካ ላይ ግን ባለ ድርጅት እና ቀጣሪ ሆኖ ነው የሚታገኙቸው በጣም በተለየ መልኩ በዚህም በጣም እንደሁኔታቸው ኑሯቸው አገልግሎታቸው ሁሉ እንደተባረከ ነው አምነው ሲቀበሉ የነበረው እዚያም በኋላ በአውሮፕላን ወደ ጆሃንስበርግ ከጆሃንስበርግ ወደ ብሎምፈንቴ እጅግ የሚያስደስት የቅዱስነታቸውን በርግና ላይ ድካም ያስረሳ ነው ማለት ይችላሉ ምክንያቱም ደክመን ይሆን እኛ ደክመናል እንጂ እሳቸው አልደከማቸው እኛን ነበር በጣም የደከምን ከዛም በኋላም ከብሎምፈንቴ ወደ ጆሃንስበርግ ተመለስ ነው ከጆሃንስበርግ እንደገና ወደ የአፍሪካ እግር ወደምትባለዋ ከተማ የደቡብ አፍሪካ ደቡባዊ ክፍል የምትባለው የኬፕ ታውን ከተማ በዛም ድካም ሳገብረት ያለግራቸው ቅዱስነታቸው መንፈሳዊ ልጆቻቸውን ባርከው ቃለ ምዕዳን ሰጥተው በዛ አንድ ቀን ከዋሉ በኋላ ድሉ ገጥመን ቅዱስነታቸው እረፍት እንዲወስዱ አድርገን ሁለቱ እኔና ብፁዕ አቡነ ጢሞቴዎስ ወደ ሩህን አይላንድ ለመጓዝ ችለናል በዛም ሄደን ታላቁ የነጻነት ታጋይ ኔልሰን ማንዴላ ጃኮብ ዙማ እና ደዝማንድ ቱቱ ሌሎችም ስማቸው ያልተገለጸ ነገር ግን የ11 ዓመት ህፃን ሳይቀር ለ22 ዓመት የታሰሩበት ሩህን አይላንድን ጎብኝተን ተመልሰናል እንግዲህ እስር ቤትን መጎብኘት አያዘርክም እንችል ይሆናል ነገር ግን እስር ቤትን ማየት በራሱ ታሪክ ነውና ያንን አይተን በጣም ታሪኩ ደስ የሚል ነበርና አስጎብኘው ከኔልሰን ማንዴላ ጋር አታሰሩ ናቸው ለዚህ ተመልሰን ለቅዱስነታቸው ያየነውን ሪፖርት አቅርበን ወደ ጆሃንስበርግ ተመልሰናል ከጆሃንስበርግ አንድ ቀን ረፍት በኋላ ብፁዕ ቅዱስ አባታችን ልጆቻቸው ሁሉም ባረፉበት ቦታ በጆሃንስበርግ የነበሩ ምእመናን ተሰብስበው መጥተው ብራኬ ተቀብለው ለመጓዝ ነው የተነሳ ነው በዚህ አጋጣሚ ግን ያለውን ይህን ሁሉ በማወልበር በማቀናጀት ብፁዕ አቡነ ሕርያቆስ በጣም ብዙ ምና በጣም ብዙ ደክመዋል ልጆቻቸው አስተባበር ልጆቻቸውን ደግሞ ደስታቸውን በመግለጽ የነበረው ይህን ሁሉ 6-9ንም ስቴት በማከለ መልኩ ሰርቶ ካህናትን ከካህናት ዲያቆናትን ከዲያቆናት ምእመናንን ከምእመናን አስተባብሮ አንድ ቅዱስ ፓትርያርክን ልክ ስቴት ዌልካሚንግ ወይም ደግሞ የፕሬዚደንሻል አቀባበል እንበሉ ባለው የፓትርያርካል አቀባበል አድርጎ እስከ መጨረሻው ድረስ የፓትርያርካል ሸኝት እስከ ማድረግ ድረስ ማድረስ በጣም ትልቅ ጉልበት ብርታት ጥባት ያስፈልገዋልና ይህንን አይተናል በሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ላይ ስለዚህ ብፁዕ ቅዱስ አባታችን ባደረጉት ጉዞ
ባደረጉት ማሪያ አገልግሎት እኛም ተሳታፊ ሆነናችን በጣም ድለኞች ነን። በረከቱ ያድረሰን ቅዱስነቱ ግሩም ነው። እንግዲህ ማናርዳ ማናውራ የሚል ነገር አለ። ባዩት በሰሙት በተረዱት ብፁዕ አባታችን አቡነ ፊልጶስ አስረድተውናል። ቃለ ሕይወት ያሰማልን። ቡራኬው ይድረሰን። እናመሰግናለን። በእርግጥም ብፁዕ አቡነ ሕርያቆስ የሰሯቸው ስራዎች ሙሉ በሙሉ ኃላፊነት ወስደው እጅግ በተቀነባበረና ፍጹም እንከን በሌለው መልኩ ለ14 ቀናት ዛሬ 14ኛ ቀን ነው ብፁዕ ቅዱስ አባታችን ከወጡ፣ በእነዚህ ሁሉ በሙሉ ኃላፊነት ልጆቻቸውን ክርስቲያኖችን ከዚያም አልፎ ተርፎ ሌሎችንም ሁሉ በማስተባበር ባደረጉት ነገር ከፍ ያለ ልባዊ ምስጋና ይገባቸዋልና እግዚአብሔር ይስጥልን ብላቸው አመስግኑልን። ከዚህ በተረፈ ቅድም እኔም አልጠቀስኩም ነበር፣ በተለይ በደቡብ አፍሪካ የሚኖሩ ተወላጆች በመንፈሳዊ ቅናት በፍጹም ኦርቶዶክሳዊ ተዋህዶ ሃይማኖት ትልቅ ስራ እየሰሩ ያሉ ስለሆኑ እነሱንም የቅዱስ አባታችን ቡራኬ ደርሷቸዋል። ደስ እንዳላቸው ነውና ደስታውን ለሁላችንም ይስጠን። ከዚህ ብፁዕ ቅዱስ አባታችን የመጨረሻውን ቃለ መዳንና ቡራኬ ለልጆቹ ለሁላችንም እንዲሰጡን በታላቅ ትህትና ጠይቃለሁ። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ያዕቆብ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት ደግሞ የጉዞ አለት የሆኑት ብፁዓን ፊልጶስና ብፁዓን ሕርያቆስማ ባለቤት ናቸው እዛው፣ እና ብፁዓን ጢሞቴዎስ እንደዚሁም አብረውን የነበሩት ያላችሁ ሁኔታ የጠበቃችሁ ብፁዓን ሊቃነ ጳጳሳት፣ ካህናት፣ ቀሳውስት፣ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት ስለተደረገልን ሞቅ ደመቅ ያለ አቀባበል በጣም እናመሰግናለን። እግዚአብሔር ይስጥልን። መጀመሪያ ያው ብፁዓን አባቶች እንደገለጹት ያው ብፁዓን አባቶች ጸሎት በእግዚአብሔር ሁሉንም ነገር ተከናውኖ ጎብኝተን ተመልሰናል። የካህናቱም የምእመናኑም ጸሎት ሁሉ ብዙ ችግር ነበር። ነገር ግን ሲገቡበት ሁሉም ነገር መቼም ቀላል ነው የሚሆነው እና እግዚአብሔር ይመስገን። እዛ ያለው ሕዝብ ቅድም ብፁዓን እንደተናገሩት የተቀደሰ ሕዝብ ነው፣ የተደላደለ ሕዝብ ነው፣ የተረጋጋ ሕዝብ ነው ያለው። በጣም በርካታ የሆኑ ኢትዮጵያውያን እዛ እንደሰፈሩ ነው የሰማ ነው። ከየአካባቢውም ቅድም እንደተገለጸው መጥተው ተሳትፈዋል፣ አቀባበል አድርገውልናል እና እዛ ያለው ኑሮ ከየትኛውም ስደተኛ የተሻለ ነው ያለው። ሆኖት በየትኛውም በኩል የተሰደዱት ወገኖቻችን እያየን እንደምናየው እንደምንሰማው መከራ በት ነው። በተለይ ወደ ሃይማኖታችን ወደ አልሆነ አካባቢ የሚሄዱት ወንድሞቻችንና እህቶቻችን በብዙ መከራ በብዙ ፈተና ላይ እንዳሉ ይታወቃል። እዛ ያሉት ደግሞ ፈጽሞ የተለየ በእውነቱ ሀገር ግሩም የሆነ ሀገር ነው። ሀገር ነው በእውነቱ በጣም ልማቱ ስፋቱ ደግሞ
ያን ሁሉ የሚያመቀበሉ በመቀበሉ በጣም ይከበር የሚከባው ሀገር ነው። ልማቱም አለ፣ ሀብቱም አለ፣ ስራውም አለ፣ ሁሉም ነገር አለ። እና እዛ ያሉት ኢትዮጵያውያን ራሳቸውን የቻሉ ሁሉ በእውነት በጣም የሚያስገርም ነው። ራሳቸውን የቻሉ ናቸው። የየራሳቸው ድርጅት አላቸው። ተቀጣሪ የሚባል በጣም ትንሽ ነው ሊሆን የሚችለው። እና በዚህ ይህን ሁሉ አይተን መጥተናል። በጣም አንዳንዶቹ 500 ኪሎ ሜትር ነድተው የመጡ ነበሩ። ከጫፍ ለኛ ሊቀበሉ ማለት ነው። መኪናቸውን ይዘው ጉልበታቸውን ሁሉ በብፁዕ አቡነ ያቆስ አማካይነት የመጡት የተጋበዙት ወይም የተነገራቸው ክርስቲያኖች ሁሉ በጣም ነው በጣም እንደው በደመቀ ሁኔታ በጣም መንፈሳዊነት በተሟላ ሁኔታ ነው ሲቀበሉን የነበሩት። እና እኛ ደግሞ እንግዲህ ሁሉንም ነገር ስንኝ ምክንያቱም በያለበት ይብዛ ሚነስ ቤተክርስቲያን አለው ጥረት ያደርጋል ሁሉ ቤተክርስቲያን እንዲኖረው ያላቸው ብዙዎች ናቸው። እና የሌላቸው ደግሞ እየተጣጣሩ ነው ያለው ስለማድረግ። ሌላው ቀርቶ በብፁዕ አቡነ ሕርያቆስ ብርታት ሌሎቹ ሀገሮችም የአፍሪካ ሀገሮችም ቤተክርስቲያን ማቋቋም ተጀምረዋል። ከሳውዝ አፍሪካ ሌላ በዙሪያው ያሉት የአፍሪካ ሀገሮች ያሉት ስደተኞች ቤተክርስቲያን እያቋቋሙ ነው ያሉት፣ በብፁዕ አቡነ ሕርያቆስ እርዳታ ማለት ነው፣ አስተባባሪነት ማለት ነው። እና ይህም ራሱ የሚያስደስት ነው። ሃይማኖታችንን የሚያሰፋ ቤተክርስቲያናችንን የሚያሰፋ እንዲያው በሃይማኖት ኦርቶዶክስ ተዋህዶ ሃይማኖት ተከታዮች ምዕመናን በሳውዝ አፍሪካ ብቻ ሳይሆን በሁሉም ለመሰራጨት ሙከራ እየተደረገ ነው ያለው። እና ይሄ በጣም ያስደስታል፣ በጣም በጣም። ስለዚህም ምዕመናኑ እዛ ያሉት እኛ በደረስንበት ሁሉ ልጆቻቸውን ይዘው ቤተክርስቲያን ይታያሉ። ልጆቻቸውም ሁሉም እንደው የሰለጠኑ ነው። ለመባረክ ሲሻሙ ሲታያይ በጣም በጣም የሚያስመሰግንና ደስ የሚያሰኝ ሁኔታ ነው ያየ ነው። እና እግዚአብሔር አምላክ የሐዋርያ ጉዟችንን ባርኮ ቀድሶ ከሄድንበት ጊዜ ጀምሮ ምንም አይነት እንከን ሳይገጥመን ያው ድካም ምን ጊዜም ቢሆን ድካም አለ። ነገር ግን ምንም ያን ያህል ድካም አልነበረም። እንደምንም ተዋተነዋል። እና እግዚአብሔር አምላክ ባየነው ነገር ሁሉ ደስተኞች ሆነን የመጣ ነው። በጣም ደስተኞች ሆነን። ሌላ ቦታ ሌላ ዓለም ላይ ያለው እንደሱ አይደለም። እንደሆነ የተለየ ሀገር ነው የተለየ ምናልባት አሁን ሊሰለችው ይችላሉ ይመስለኛል። ሰውም እየተገለበጠ ሁሉ ወደ ስለሚሄድ እየበዛባቸው ሲሄድ ያው መንገድ መጠንቀቅ አይቀርም። እስካሁን ግን ይዞት ያለው ህዝብ በጣም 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 ብዙ ህዝብ ነው ያለው። ሁሉም ደግሞ ሃይማኖታቸውን ጠብቀው ለስጋቸው ብቻ ሳይሆን ለነፍሳቸው ጥረት የሚያደርጉ መንፈሳዊነትን አብያተ ክርስቲያናትን እየመሰረቱ ነው። ደስተኞች ነን። እኛ ደግሞ ቤተክርስቲያናችንን ወክለን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ወክለን ሁሉንም ነገር ባርከን የምንችለውን ነገር ሁሉ አድርገን ተመልሰናል። እና በጸሎታቸው ሰላም ጻን አባቶች ጸሎት በእግዚአብሔር ቸርነት በሰላም ስለተመለስን በጣም ሁላችንም ደስ ብሎናል።
እዚህም ደግሞ ያደረጋችሁልን አቀባበል በጣም ሆነስ እናመሰግናለን። በጣም እናመሰግናለን። እግዚአብሔር ይስጥልን። ከደቡብን ዘይ ወጻ ከደቡብን ዘይ ለዋ ከደቡብ ወጻ ንቋማ ሲሆን ሁሉን ለላ እስመ በደቡብ ተሰራ ወተጋቡ ወቶን አስተጋባ ተጋባ አፍሪካውያን አይኑስ ዘህቡ ዘብዙዋ ሰማ ድረኮና እስከ ውስጥ እማሃ አፍሪካ ሰንበት ምራፈ ሁሉ ለመቀዳሚ ተከውን በሃበ ሕርያቆስ ሄር ጊዜ በጽሃ አስተምሮ ተብሂለ እስከነሚጠቱ ማታያስ መዝሙር ተብሂለ እስከነሚጠቱ ማታያስ መዝሙር ኢተዘችሮ ፍጹም አበሳዚአነ ላይለ ምድር ዘይ ሀደገነ ንጥፋ እግዚአብሔር እንዘ ተብሂሎ ይትበሃል ውስተ አፍሪካዊት ደብር እዘ ተብሂሎ ይትበሃል እስከ ይትማር ለጎርጓደ ሁሉ ማትያስ ጊዜ አንጎድጎደ ነጎድጓደ ሁሉ ማትያስ ጊዜ አንጎድጎደ በምድር አፍሪቃ ርህግት ብዙሃን እስከ ደንገጡ በጊዜ ህዋጽየ ክረምት ዘመባርግቲሁ በረጹ ተሰማምርሁቅ ለደቡብ ዘያስተፌስሃ ሕርያቆስ ድምፁ ተሰማምርሁቅ ለደቡብ ዘያስተፌስሃ ሕርያቆስ ድምፁ እስመ ይሁበነ በጊዜሁ ዝናመ በረከት ብዙሃ አድሪተ አፍሪካ እስከ ሰረጹ እምርሁቅ ሀገረ ባይል ለእመ ብዙሃን ገገጹ ከመሃራጅት ለአፍሪካ አድባር አፍሪካ ያንፈርዕጹ ወአድባረዲ ኩሎሙ በከመሆም ቀነጹ ተስፋሆሙ አምጣነ ይኸቱ ወይ ቀብጹ ይላልን ወይ ቀብጹ ሃይማኖተ መቅበርት ዘውግነ ዘመደ መዋቲ መኑ የአምር ወእንተ የአምር እንጋ ወእንተ የአምር እንጋ እምነ ብዙሃን ሰብዝ አንገለጉ ጾምን ዘአልቦ እስመ ጾመ በጊዜ ትንሣኤ ወይ በላ ስጋ እስመ ጾመ በጊዜ ትንሣኤ ወይ በላ ስጋ ወይ አከፍል ለባሕቲቱ ሰለስተ ዕለተ እስከነ ትንሣኤ ምልዋ ጸጋ መቃብር ሂዘው ገመዋቲ መቃብር ሂዘው ገማቲ ምልዋ ሕጸጽ ወንትጋ ተመነየ በትንሣኤ ለመብላ ስጋ ከመሂድጋ ዘምስለ እጽያት አዝዋግ ለስጋ ሔዋን አዝዋጋ ሀዲጎ መብላ ስጋ ህዋሳቲሁ እስከ ደግደጋ ይላቸዋል። ኦ አብርሃም ታማን የኩሉ ናሁ ይብለክ አምላኩ ለአብርሃም ብያርክ በምድራ አዳም ላይለ ተጋድሎ ደብረ ሶርያ እስመ ቀርበ ህየንተ መስዋዕት ወልድ ከጎጃም በለዋ እስመ ቀርበ ህየንተ መስዋዕት ወልድ ከጎጃም ሎቱ እስከ ወረደ በግ አላይሉ ድርወን እምንለዝንቱ አርያ ሎቱ እስከ ወረደ በግ አላይሉ ድርወን እምንለውቱ አርያም ሳራሂ ኢትዮጵያ መበለተ ብዙህ ድካም ሳራሂ ኢትዮጵያ መበለተ ብዙ ድካም ለእመ ተሰም ሞተወላ ታስቆቁ ብዝሃ ደም ወመከራሃ የሃልቀ ወይ ሃልወቱ ተፍጻም ኩሎ መዋእሊሃ አምጣነ ሃለፈ እስመ ይሃለፈት በሰላም እስመ ይሃለፈት በሰላም አዎ እመቅደሰ ቅዱስ ማትያስ ምላደ ሁሉ እመቅደሰ ቅዱስ ማትያስ ምላደ ሁሉ ሊቃውንተ ተወክፉ መወድሰ ጵርስ ፎራ ሊቃውንተ ተወክፉ መወድሰ ጵርስ ፎራ እምነ ገጹ ለሄኖክ ተወካፌ ውኩፈ ስልጣኑ ለሳየ ስልጣኑ ለእዝራ ህየንተ እስመ ለኩሎሙ ሊቃውንት ተፈተተ በየማነ እዱ መወድስ እንፎራ ተፈተተ በየማነ እዱ መወድስ እንፎራ በመንፈስ ቅዱስ ምህባዘ ኩሉ ድህረ ቀዳሚ ተሰራ ውስተ ቤተልሔም ዋሸራ ድህረ ቀዳሚ ተሰራ ውስተ ቤተልሔም ዋሸራ ወማርሂ በርነዚያየ ዘይ ሀጣ መከራ
أمنا مقابر مزقب بيت حلو وتكبيرا أمنا مقابر بيت حلو وتكبيرا حلو وتكبيرا ولما كلو يري ويستحيز أنصارا من ما ينسى ومن ما يره ذن بلا أبونا هن وكن تعمر مستيرا من ما ينسى ومن ما ينصارا إلى أن تسيبني أيش الناس ها بقل أنا كلو ها ديك أون تهاو عم خبرة هن وفنا يحليو إنزين بهرو يمانة يمانة
ሃሌሉያ። እንግዲህ የእግዚአብሔር አምላክ በቸርነቱ ጉዞአችንን ባርኮ ቀድሶ ስራችንን አስፈጽሞ እንደተሰማራን በሰላም ወደ ቤታችን ስለመለሰን እግዚአብሔር አምላካችን የተመሰገነ ይሁን። እናንተንም እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን ስለአቀባበላችሁ። ሁላችሁንም እግዚአብሔር ይባርክ ይቀድስ፣ እግዚአብሔር ይባርካችሁ ያርቀድሳችሁ፣ እግዚአብሔር ያክብራችሁ። ሰላማዊ ቀን እንደዋለ ሰላማዊ ያሳድረን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ከክብሩ መድኃኒነ ኢየሱስ ክርስቶስ ከህንድ ከካህና ስራ ኃጢአቶ ምክር ንስሐ ዘዋሎም ስልጣን ላይ ሆን ሀሬት ወደ ምዘሰረ ኃጢአት ዓለም የስራ ለክሙ ኃጢአት ያደገ ወልከም ነሰኩም እስከ ጊዜ አቦ ቅሳውስ አህድ ያቆናት አጉርቶ ይማት በበስምክሙ ከሆነ ፍትሐነ ወንጹሐነ ይረስየን ይረስክም ድላዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ ንበላ ስራ በለት ጊዜ እግዚኦ መሐረነ ክርስቶስ ግባ ግባ
በእንተ እግዝእትነ ማርያም ማረነ ክርስቶስ ነውለ አስራ ሁለት ጊዜ በሃልዮ በነቢ በገሬ ሰብአ ማይ ስራ ኃጢአት ኩል እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ደል የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሰበካ ጉባኤ አስተዳደር አስተዳዳሪው እንደዚሁም ሊቃውንተ ቤተ ክርስቲያን የሰንበት ትምህርት ቤት መዘምራን አጠቃላይ ምእመናንና ምእመናት ላደረጋችሁት መልካም ቀና የተቀደሰ አቀባበል እጅግ እናመሰግናለን። ይህንን ቦታ በማስዋብ ኃላፊነት በመውሰድ በማምጣት በማዘጋጀት ደግሞ የመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ቅድስት ማርያም ገዳም እጅግ እናመሰግናለን። ውድ የመንክር ሚዲያ ተከታታዮች እንግዲህ በዚህ ሚዲያ መንፈሳዊ ዝማሪዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት ሰብስክራይብ፣ ላይክ፣ ሼር በማድረግ ነው እና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም ሰብስክራይብ አድርጊያለሁ፣ እናንተም አድርጉ። መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ በተለያየ የሶሻል ሚዲያ ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ። መንክር እግዚአብሔር